አንድ ቀን የምትፈልጊውን ሁሉ የምታደርጊበት ጊዜ ይመጣል። ደስ ይለኛል። እሺ ፍቅር። ሳሚ ይቆንጥራል ታንች ምን ይፈስብት? እሱ ፍቅርን ብቻ መተሰጫ አድርጌ መኖር ይችላል። አውቃለሁ አውቃለሁ። እሺ የኔ ፍቅር። እሺ ቀን ነው ታገሽ። ያንተ ልጅ ፋን ለመጣበቅ የሰለቸኝ አንድ ነገር የለም። እንደውም ልንገርህ ካለህ መቼም የሚያፈልግ አይመስለኝም። እንደዛ አይባልም። አየዋ ጥሩቻ ከኔ ተቀበልጦ ብሽልቴጅ አየለ ያንተን ተስፋ ስጠባበቅ ልቆፍድላ። እውነቴን ነው የምልሽ፣ የምታፈቅኝ ይመስለኝ ነበር። ጊዜውን አስበው፣ ጊዜውን አስበው። ዛሬ ባይኖር ነገ ይኖረኝ ነገር ሲኖር ቀቀለም ነው። አሁን ግን የለ። ከሌለ ደግሞ ባዝ ሞልሻልፋል። ሁላችንም በአንድ ውጤት ላይ ሁላችን
አረፈድኩ አይደል? ይቅርታ የኔ ይቅርታ። ሁልጊዜ እሺ። እስከ መቼ ነው እንደዚህ? አጥፍቻለሁ፣ ይቅርታ አልኩሽ እኮ። ደግሞ ከትናንቱ ዛሬ ቀንሻለሁ። ቀስ እያልኩ መተው ያለብኝን ነገር ሁሉ ለፍቅራችን ስልተዋለሁ። ፕሮሚስ፣ ከእንግዲህ አላስከፋሽም። እዚሁ ስራ እፈልጋለሁ፣ እርስዎም ይመረቃሉ። ከዛማ በቃ የአራት ዓመት ፍቅራችንን አስጨብጭበን ደስ አይል? ቶሎ እንደመለስ ስለምታውቅ። እንደሱ ብቻ አይደለም፣ አንቺ ኩርፌ አያምርብሽም። ሳቅ እንደምጠል ተቀለ ና መጣሽ። እንዴት ያምርብሃል መሰለ። ከልጁ ነው ጉረኛ። እኔም አሪፍ ነገር ይዤልሽ መጥቻለሁ። ወደድሻቸው? አባቷ እኔንም ሆነ የአናት ተብዬ ፍቅረኛዋን እየተከታተለ ነው። እና ምን ያመጣል? ነገሩ ሳይገባ ራስን ለማበላሸት ፈጥናት ነበር። ሰማለህ፣ ይህ ሰውነት እኮ ጠባብ ካልታከለበት ያለ ጊዜ ይፈርሳል። እሺ ምን እናድርግ? ሰውየው ባህር ወዳድ ነኝ የሚል ወግ አጥባቂ ስለሆነ እኛ እንደምንፈልገው ብናምንና ብናስብም የሰውየው ፍላጎት ግን የተንተራሰ ጭምር መልመሰለን። ለምን ሰው ጥቅመኝ እንዲሁ ማንም ምንም አይሰጠን? ልጃቸውን ለማግኘት ከኔ የሚፈልጉትን ባልሰጥ እንኳን እያሳየው ማጓጓት ነው። እኔ ግን መመክረስ ዝጋ አንተ ነህ ልትመክር። ተዋወቅና ስንተዋወቅ ተቀራረብ፣ ስንቀራረብ ተናናቅ። ሰማለህ፣ ብሬን ባልከፍል እንኳን ከፊትና ከኋላ ሆነ ሞቴ ቀድመ ልትሞትልኝ ይቅርና ለአንዲት ደቂቃ ለማወራው ወሬ ጆሮን ታውስ ነበር። ስለዚህ አንድ ነገር ለማድረግ ስነሳ ገዛ እንጂ ምክር መሆን አስተያየት አልፈልግም። ለግባባ ጨርሻለሁ። ስለዚህ መኪና ሳስገባ ሽካን ተተለይቼ የት ልጅ ምን መሄጃ ሳለኝ
ስሚያለሽ፣ ፖሊስ ፕሮግራም ላይ እንደምናየው የፈላው አደፍቼብሽ ወይም ሽጉጥ ተኩሼብሽ አለያ በስለት ተቆራጠ መለያየት አለብን። እናንቺ ለምን ይሉል አስፈለገ? ከቤተሰቦቼ ከጓደኞቼ ከሰው ሁሉ ተለያየሁ። ትላንት ስለሆነ እሺ፣ ጥፋትም ካለብኝ ንገረኝና ታረማለሁ። ሰሚያለሽ፣ ጥፋት የለብሽ ግን በቃ እኔን እኮ ነው ሳሚ፣ ስፍስፍ ከሚሉ ወንዶች ላይ ከአፋቸው ብነጥቃቸው ደስ ይለኛል። ለምን? አንተም እንደነሱ እንዳትሆን ብዬ ነዋ። ገና ስታገኛ ሶስተኛ ቀን ነው እና እንዳታስበረግጋት ብዬ ነው። ጓደኛዋ እንደሆን ሸቃለ፣ ግን መጥቀም ከምችለው ሰው የምፈልገው ማየት ሲኖርብኛል ግዴለሽ። ሁሉንም ለኔ ተይው፣ እኔ ጨርሰዋል። እንዴት ነሽ? ጠፋሁኝ አይደለ? እደውላለሁ ብዬ ረሳሁት። ጠብቅሽ ነበር ያመሸሁት። ይቅርታ። እሺ፣ ክላስ እንዴት ነው? ቶሎ ነሽ? ይቸኩላል። እንደኔ ባህልሽን ወዳድና አክባሪ በመሆንሽ በጣም ደስ ብሎኛል። ትላንት አባትሽን አናግሬያቸው ነበር። እሱም ግን ለምን አናገርከው? ያው በሀገራችን ባህል መሰረት ሽማግሌ ለመላክ ነው። ማን ፈቀደልህ? ይኸውልህ፣ አራት ዓመት ሙሉ የማፈቅረው ሰው አለኝ። ፍቅር? አዎ ፍቅር። የመጋባት ቅድም ስላለ ነቅፋ እንዳትሆን ለመጨረሻ ጊዜ ልንገር ብዬ ነው የመጣሁት። ለምንድን ነው ግን ሁሉ ምንም ብሎ እየመጡ ወደ እሷ የሚገለበጡት? ቶሎ እሺ ስለምን እድል ስለሌለ ወይስ ቆንጆ ስላልሆንኩ? ደሜ ተጃጃል። ቆንጅና ኮንፊደንስ ነው። አሪፍ መጽናኛ ነው። እንዲህ ግን አጀብ ለአንተ የሚወጥሩ አይደለም። መዘግየቱ ደግሞ አደጋ አለው። እንዴት ነው የምታስበው? አብራ ለመኖር የምታስባትን ልጅ እኮ ጥቂት ማወቅና ማጥናት ይኖርብሃል። አዳም ሔዋንን መቼ አጠናት ብለሽ ነው? ለዚህ አይመስልም የሳተባት። ለነገሩ ለአጥናት ሲውል እንደዛ ላይ መቼ አማራጭ ነበር። እኔ ግን መርጫለሁ። ግዴለሽ፣ ምን ይደብራል? ተመረጠልሽ ይሻልሻል። ፈሪ ምን አለ? ምን አይነት ሳምሪ ፔፐርን ዛሬ ነው የማስረክበው። ስለዚህ በፊት ልብስ መቀየር አለብኝ። ኬስ መጣሽ? አይንቻት። መልካም ቀን። የትም እንደማልሄድ ቃል ገብቼ ይላታሉ። ስለዚህ የትም አልሄድም አልሄድም። እናታሪያ ናት እንዴ? ያስ ከዚህ ሀገር እስክንታገሽ በላት። ደግሞ የቁም እስረኛ ልታደርግ ትፈልጋለች? ለእሱ አትንጭ። ኧረ እባክህ ደግሞ አዎ፣ በእናታችሁ አታካብዱ። ህይወት ከመዝናናት ውጭ የምትርፋላትና ነው እንዴ የምታካብዱ? አዎ እባክህ።
life is brilliant. My love is pure. I saw an angel, of that I'm sure. She smiled at me on the subway. She was with another man. But I won't lose no sleep on that, 'cause I've got a plan. You're beautiful. You're beautiful. You're beautiful. ባይዘዊ ሳሚ አገራችን በጣም ተቀይሯል አይደል? ከፍተኛ ለውጥ አለ። እንግሊዝ ብዙ ቆየሽ እንዴ? ወይል ቀላል ጊዜ አይደለም። አሁን ልትዝናኝ ነው አይመጣሽ? ለመዝናናትም በዛውም አንዳንድ ቁም ነገሮች ለማከን ባለፈው እንደነገርኩ ትዳር መመስረት ፈልጋለሁ። ኦኬ ኦኬ መጠናናት ምናምን ያልሽኝ መሰለኝ። እንደኔ ከሆነ ግን ብዙም በመጠናናት ባታምኝ ጥሩ ነው። ለምን? ይኸውልሽ በመጠናናት ሰታጭ ወርዋሪውን ሞሎክ ሲሆኑ መቅረብ ይችላል። አታውቂው? አንድ ሁለት ልንገርሽ? ደስ ይለኛል። ምንድን ነው? እኔ አሁን ምንም የለኝም። ነው ያለ አይበቃ? እንዴት ነው ምንሽ? ታገቢኛለሽ? ዋናው እኮ ፍቅሩ ነው። ጥሩ ባህሪ ካለና ማደግ የምትፈልግ ከሆነ መረዳዳት እንችላለን። ገንዘብ ደግሞ ሁሉን ነገር አያሟላም። እኔ ቆንጆ ብር ይዘው ህይወታቸው ባዶን በጣም ብዙ ሰው ታውቃለህ። እንዳልኩ ደግሞ ትዳር ቀላል ነገር አይደለም። እኔ ደግሞ ነፃና ደስተኛ ሆኜ መኖር የምፈልገው ምን ትልንገር ሳሚ? ሰራብታል የምትለው ሙያ ካለ ገንዘቡን ይልረዳ ይችላል። ዋናው አንተ ለኔ እኔ ደግሞ ላንተ ሆኖ ምሳሌ ያለ ህይወት ምንኖር በጣም ደስ ይለኛል። ፖ አንድ አይነት ናችሁ ልበል? አንድ የጀመራ ላይ ሁላችሁም እንደዚህ ነው የምትሉት። አትሳሳት። ሰው ሁሉ እኮ አንድ አይነት ሊሆን አይችልም ሳሚ። የማይለወጥ አንድ ፈጣሪ ብቻ ነው። ሰው ጥቅመኛ በሁኔታዎች መለወጡ አይቀር። ገባሽ? ስለዚህ ራሴን ከእንግዲህ ለማንም አሳልፌ መስጠት አልፈልግም። በቃ ከቻልሽ ከእንግዲህ አደውይልኝ። ምን ሆነሃል?
I got a feeling. መስላይ ሴት ልጅ ብቻ መዝናናት አትችልም? የድሮ ሰው ነገር ወይ ስማ ፍሬንድ፣ እኛ ለምዝናና እንጂ ለነጣላ አንጣ ገባ። እኔ በዚህ ዘመን በሴት ተጣልቼ ስሜ ጊኔስ ቡክ ላይ ማስፈራል እንደግም። ኦኬ ነው ሳፈልጋቸው ራሳቸው መጣት በጀመሩ ነው ተርፋልሽ። ይልቆኑ ፈጠን ነበር በጸለታው አልገደድ የተሻለ ካገኘው አልቪር ሰርኩ አንተ አቺንኳ በፍቅር ስንክፍሽ ተጎንድሾ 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 አልቆልሽ ደግሞ የደማተጅ ይልቆኑ ሳፍሽ ተቀመጭ አረቷት በሩ መስኮቱን ክፈትላት። ብራሪ ብራሪ ጥርቅ ጥሩ ኖ ኖ እኒ ማሽቷል ቺኒ መሰለች እርግብ የነሊት ወፍ ነው የምትወልብሽ። በዛ ላይ ደግሞ ብዙ እርግም ይመስል ሲላ ብቻ ሙጭልፍ እንዳያደርግልሽ። ስለዚህ ቀበቅ አድርገሽ ያዥሽ። Yeah, Libra. አሰብሽበት? ነገርኩህ እኮ የሚሆን አይደለም። ለምን? እናቴ እኮ ፈረንሳይ ሀገር ከምትኖር እህቱ በቀር እናት አባቴ ሌሎ ብቸኛ ሰው ነው። እኔን ካጣ ደግሞ ይጎዳል። ለእኔም ካንተ ቀጥሎ የሚያስደስተኝ እሱ ብቻ ነው። ያይኔ ባንቺ ስም ውስጥ እኮ የእናትሽ ብርሃን አለች። ቀጥሎ ነው ያለው። አየሽው ልጄ፣ የአይኔ ብርሃን ሞገስ በመልካም ስራ መጠራትሽን ፈልገዋለሁ። ይሄን ነው ታዲያ ምን አገናኘው? ሞገሴ ለዚህ ነው እንዴት ተንከባክበ ያሳደገ? አይደለም አይደለም አይደለም፣ የአይኔ ብርሃን በሌሎች ባህልና ወቅት ተጠምዶ ራሱን በመርሳት ለሚረካ ልፍስፍስ ሰው አሳልፌ ልስጥሽ። ናቲ እኮ አንተ እንደምትለው አይነት ሰው አይደለም። መቼም እንግዲህ አይኔ እያየ በተገኘው ንፋስ ለሚውለበለብ እፉየ ገላ አሳልፌ አልፍርሽ። እኔ ከናቲ ተለይቼ ግን ሳሚን አግብቼ መኖር አልችልም። የአይኔ ኖሮ ለሚያኖርሽ ሰው ነው ምድርሽ።
ደግሞ በሀብቱ እንዳይመስልሽ ንግግር አዋቂ ባህሉ ተባቂና ስነስርዓት ያለው ስለሆነ ሽማግሌ እንዲልክ ተስማምቻለሁ። ፍጹም አላደርኩ። እንግዲህ ወይ እኔም ወይ ያ ፉዬ ገላሽን ትመርጫለሽ። ሲስተር ብርል ካልኛለች እና ማን ዳሪፍ ቦታ ይዤሽ ሊዳስብ ያለው ደብረ ዘይት ኩሪፍቱና እርግጠኛ ነኝ ደስተኛ ነው የምትሆኝ። በዛው ማራተኛ አመታችንን የፍቅር ባላችን አሪፍ አርግና ክብርን እንመጣለን። ያይኔ የሙች ዘና እንደምትይ እርግጠኛ ነኝ። የኔ መልስ እንደዛው ነው። ሁሌ ሞድሻለሁ ነኝ። ባይ ደና ደሪል ቻይኒ you got me got something everybody else can see me I got you we got a good thing honey you know we do friends they all know 'cause we can't help but let it show smile can't hide we got something just too good to hold inside we don't need no money honey you and I what we've got together money just can't buy what we've got there's plenty of I got you you got me we got love Honey, we just keep on keeping on 'Cause love makes us strong As long as we got love, we can't go wrong We don't need no money, honey, you and I What we've got together, money just can't buy ሁላችን ደስተኛ ነሽ? በጣም
በቃሽ ተይሽ። ነገሩ የኔም ስራ አንቺ ማስደሰት አይደለ? እኔ እነኛ ወፎች ጠፉ ነው በረሩ ያልሽኝ? የምሬ ነው። ታክሲ ውስጥ ረስቻቸው በረርኩ። እንዴት እንደተናደድኩ! እንዴት ትረሻለሽ? የማይረሳ ነገር እኮ ነው የነሳሽ። አክስትሽ ጋር ትያላልኩ ከሱ አታጣይ። ጭራሽ እኔንም ቤቱን ማስጠላሽ አይደል? አይኔዬ ጧት አይቼሽ ማታይም ናፍቅሽ እኮ አባትሽ ናፍቃለሁ። እሺ ለራስሽ ጉዳይ አንድ ወር ሙሉ ራሴን ዝቅ አድርጌ መለመን ነበረብኝ እኮ። እሱን ታዩና አሁን ሳሙኤልን ታገቢያለሽ አታገቢ? ጭራሽ አታንሳብኝ። እሺ እናትም አባትም ሆኛ ሳድጌ የኔ ውለታ በዚህ መልክ የሚመለስ ከሆነ በቃ ከአሁን ሰዓት ጀምሮ አታገኝኝ። ከዛ ስናትሻ በቃ ይሁ ድፍን አንዶሬ ከኩሪፍቱ መልስ በኋላ አላገኘኋትም። በዛ ላይ ስቲል ነው ስልኩ አንስራ የቴራ ነው የሚባለው አውቃለሁ። ብቻ አባቱ አንድ ሳሚ ለሚባል ሀብታም ሰው ሊድሯት እንዳሰቡና በሱም የተነሳ ውስጧ ለተረበሽ ይገልጻል ነበር። በዚህም አባትየውን እጅ ሳናግራቸው ይባስ ብለው ልጄንና ቤቴን ልጠላ አደረግካለሁ። ብቻ በደኑ እኔ ላይ እንዴት ትጨክናለች ብዬ አላስብ። ቤዙ ምን አለች ትለኛለህ? ያው አካብዴ ነገር አይደለሽ ገዳም ገብታልክ ይሆናላ። ግን ለእሷ ብለህ የውጭ ጉዞ መሰረዝን ታውቃለች? በጭራሽ አታውቅ። ቪዛው ሲቃጠል እሷ ስጠፋ እኩል ነው መቅረቴንም ከሲስተር መጣላቴንም አታውቅም። ግን እንደማድግ ጠቁሚያት ነበር። እንደዚህ ትጨክናለች ብዬም አላስብ። በደኑ አይመስል። ኧረ በቃ የበር ማሳታችን ያሳል። ተነሱ። እኔ እንጃ ወዴት እንደምሄድም አላውቅም። አንቺ ክፉ ቆሜ ከማይ መጎሴ አንተ አዝነብኝ ምን የሚሳካ ነገር ይኖረኛል? ታካስ ያላንተ ውስጤ ደስ የሚለው ይመስላል?
ብላድር እኔ ምኞት ይያል ነበር ሐሳቤን አልቀበላል ኮፉሲ ያልከኝን ፈጽሞአለሽ ተመለሰማ እንደምን ዋልክ? ሰላም ነው? ካሁን በዚህ ሁለት ቀን ውስጥ ማንሳት ይኖርብሃል። አዎ። እሺ ልጅ እሺ ልጅ እሺ እሺ ጌታ ይብሪ ሰላም ነህ? ሰላም ነው። እንዴት ነህ? እንዴት ወጥሩ ሰው? ጥሩ። ሰላም ሰላም። እንዴት ነው? አንተ ስራ ጥሩ ነው? ስራ ጥሩ ነው። ሰላም። ሄሎ። ከእንግዳ ጋር ነኝ። አዎ። እቃው ይራገፍ፣ በቃ ይራገፍ። መጣለሁ። እሺ እሺ። ይቅርታ፣ ስልክ ያዝኩ። ምንም አይደለም። ይገርሞታል። አባቴ ባወርሰኝ ጥቂት ገንዘብ ነው በራሴ ጥረት ለዚህ ደረስኩት። እናቴ ገጠር ብትሆንም እየረዳኋት ነው። አይ እንዳንተ አይነት በጠንካራ ልጅ በማየቴ እጅግ ደስ ብሎኛል። በተለይ ደግሞ የኔ በመሆን። እሺ ሰላም ዋል። እሺ ሰላም ዋል። ዘጠጠጠ አይ ታው እሺ ቆራ አይደል? እኔ ለልጅ ያላዝ የአይኔ ብርሃን ደግሞ ቀላል ሴት እንዳትመስል ፍቅርን በፍቅር እንጂ በሁለታ እንዳትሞክርባት አደራ። ፍቅር ብቻ አስተካክ። አየ በፍቅር ውስጥ ሁሉ ነገር አለ። ደህና ዋል። ደህና ዋል ፋዘር። ብሩ አነሰኛ አትልም ጥቅመኛ።
ናፍቀሽኛል ናፍቀሽኛል ልቢያንቺን አንቺን ልቢያንቺን ይለኛል ልቢያንቺን አንቺን ልቢያንቺን ይለኛል ሞልቶ ተትረፍርፎ ሰው እዚህ ምን አይነት ስቃይ ውስጥ እንዳለሽ አላወቅም። ቢሆንም አንዴ ገብቼበታለሁና የተዛባ አመለካከቱን ለመቀየር የተቻለኝን አድርጋለሁ። ለነገሩ ጥሩ ሀብት አለው። በምንም ነገር የማይተመነው ፍቅርና ሰላም አይሻልም? ታብሌቱን አምጥቼልሻለሁ። አንቺ ደብቂ ነው። ሸኒዬ፣ ጸባዩ ሳይስተካከል መጸነሱን እንዳታሰቢው። ልጄ ገና ሳልቶልጂ እንደዚህ ያደረገሽ ብትወልጂ ማን እንጃ። ሄሎ ማሽ፣ እንዴት ናችሁ? ጠፋውኝ አይደል? አዲስ ሙሽራ እያለማመድኩ ነው። አአአ ባይኔማ ቀልድ የለም።
ላይ አቁመዋለሁ። እሺ አረ ባክሽ በዚህ ወደ ትምህርት ነው እንጂ በዚህ እቺ ማለት አሰናሽ ይችላል። ሜቲንግ ከሌሎች መደበቅ ይችላል። አንቺ ምን ሚስጥር ይኖረኛል? ነገር አመሰኛቸው ግን ነበር። አንተ ለህይወት ክፍልሻል። አይኔ ውሸት አትችልበት። ሀብት ስላለው ነው አይደል አሳልፎ የሰጡሽ? እውነቴን ነው የምልሽ ሳም፣ ሀብት ካለሽ እኮ ሰው መግዛት ትችያለሽ። ልባቸውን ግን ላትገዛ ትችላለህ። የሰው ልብ አልፈልግም። የሰው ልብ እንኳን ለእኔ ለፈጣሪውም አልተገዛም። ሳሚ ካንተ እንዳትወልድ ፈልገህ ነው እንዴት ታብሌት የምታስወጣት? ማን ነኝ? አዎ አንተ። ብጭራሽ አላውቅም። እንዴት አታውቅም? ባለቤቱ አይደለ እንዴ? ከኔ ላለመውለድ ፈልጋ ነው ታብሌት የምትወስድ? ቢሆንና ስትውጣ አያታለሁ። ከኔ ከሳሚ ይቅርታ ሳሚ፣ እኔ እኮ ያንተ እጅ አለበት መስሎኝ ነው። እኔ ጥፋተኛ መናገር አልነበረብኝ። ሳሚ እርግጠኛ ነሽ? መቼም እንደማልዋሽ ታውቃለህ።
ልበልሽ? ከምን ቀን ነው? ለኔ ለነገሩ ይቅልቃል ነው ይሄ መከራ። ለገና እንዳስም ያረጋል። ተውል ሳይመጣሽ ስለምትቀኝ ይቆንተ መጣሁ። ምን ብር ነው አላችሁ? ችግርሽ አይደል? ችግር ብር አይደል? ይልክ ችግር ፍቅር ነው። እሺ ገንዘብ ደግሞ ፍቅር ነው ያገዛው። የምሸጥበትን ሱቅ ስለማታውቅ ነው። ማንቱ ከእንግዲህ ካይኔ ጋር ብትገናኝ አሰግድሃለሁ። በብር ሳይሆን በጭንቅላት አስብሽ።
ስማ መኖር አትፈልግም እንዴ? ለኔ አይኔ ሁሉም ነገር የነበረች እሷንም አንተ ነጠከኝ። እና ደስተኛ ተቀምጬ ብኖር ባልኖር ትርጉም ያለው ይመስላል? ነው እንዳንተ ያለ ትርጉም እንድኖር ትፈልጋለህ? እንገር የአራት ዓመት ፍቅረኛህን የነጠቅ ለምን አቅምን አታውቅም? አቅም ምንድን ነው? አቅም ብር ነው። ብር ሰማል። አንተን አሁን መግደል ብፈልግ እኔ እንዲህ ሳለቀ ብር ይገላል። ለእኔ ግን አቅም ፍቅር ነው። አየልዩነታችን እዚህ ጋር ነው። አንተ እሱ ስታጣና ውስጥ ሲሳሳ ውጪን ብርና ብር በሚገዛቸው ነገሮች ከበደ። ሌላው ሰው ሙሉ መስለ ጎዶሎነትን ተሸክመ ትዞራል። ማን ነው እኔ? አዎ አንተ ነው። እንገር ይህን ክፍተት ደግሞ ከራሱ ከፍቅር ውጪ ምንም የሚሞላው ነገር የለም። ያኔ የምትወድ እንዳይመስል በማንም ልትለውጠው በማትችለው በአባቷ በኩል ያለው እንኳን መስለ ስለሄድ ክባን ነው የተሸነፈችልህ። የሚፈልገው እሷም ሆነች አባቷ መሸነፋቸው። ይህን ደግሞ ያደረገው ብሬ ነው። እንዳንተ ቦርኮ ሆኖማ መች እንዲህ ቀላሉ አገኛት ነበር። ስማ ቦርኮ አይደለሁም። እሺ የሰው ማንነት ሳታውቅ ዝም ብለህ አትዛለፍ። ብሬ ግን አራት ዓመት ሙሉ ሲያስታማት ከነበረ ምስኪን እጅ ነጥቁ አራት ቀን ባልሞላ ጊዜ ውስጥ ግን ያደረጋት ልክ ነህ። እውነትህን ነው። ብር አለ፣ ጉልበት አለ፣ ግን ውስጥ አሁንም ለማኝ ነው። አረካም ደግሞ ቅድም እንዳልኩ በብር አርቲፊሻል ገላና ስሜት ታገኝ ይሆናል። ነገር ግን ፈቅዶ ከልቡ በፍቅር የሚጣመር ሰው ይናፍቃል። ፍቅር ሳምባ፣ ኩላሊት፣ ጥምረት አጣማሪ ፍቅር ሆኖ ነው ለአመታት ያዘልካትን በቀናት እጅ ያስገባዋል። ሰማለ ሰዎችን የሚያጣምራቸው ፍቅር ሳይሆን ጥቅም። ለእኔ ግን ፍቅር ነው። እኔ ትናንትም ዛሬም ሁሌም ፍቅሯ ከኔ ነው። ቂ ጽናት ደስ ይላል። ፍቅርን የሚያውቅ ጽናትን ያውቃል። ሰማለ ያላቅም ተንጠራርተ ያለ እድሜ ከምትቀጭ ይሄ የምድር ሲኦል የሆነብህን ድህነትን ታግላ አሸንፍ። ያኔ ከኔ ሳሚ ጋር ትፎካከራለ። ይህ ዓለም የሚመዝነው በውጤት። አንተ ማጠፋው ጊዜ አይኖረኝም። አሁን ወዲህ አጠገቧ እንደርሳል። አየህ የሰውም ልብ ልክ እንዲህ ነው በጥቅም የሚሳበው። በመጨረሻም ይወደኛል ወይም ወደዋለሁ ሳይሆን ይጠቅመኛል ብሎ ከሚያስበው አካል ጋር ልክ እንዲህ እንደምታይ ይጠብቃል። ከዛ ነው ልቀቅ ብትለው ማለት ሰውን የሚያጣምረው ፍቅር ሳይሆን ጥቅም። ሰው ጥቅመኛ ነው፣ ህይወት አባሮች ነች። የአይኔ ሙች እውነቴን ነው። የሆነ ደፋር ቤቴ ነው። እሺ ለነገሩ በእሱ አልፈርድም። ከእግረኛ እስከ ፓይለት ማሰለፌ ቢያቅኖሩ እንደዚያ አይለኝም ነበረ። ለምነት ይንደዛሽው እንደምን ልበለው? በተኛ ግን እንደዚህ እንዳታደርግ። ያኔ ደግሞ ምን አለ ከአንቺ ባሪ ትንሽ ቆንጥሮ ቢሰጠኝ። ሰማ የበለትሽ ነገ መሄድሽ ንቀና አንድ ሰውነ ተቋንቁ ይ ምንሻል ቤት የሌላት መሰልኩ እኮ። እሺ ኒስ ኖሮ ማናለኝ አንቺ ከሌለሽ እኮ ስለሚደብረኝ ሽም ባንቺ ስለማጨክ ነው አይደል? እሺ በቃ ልሄድ። ኮንትራቴን አራዝማለሁ። አሁን ስደሳለሽ ጭመቶ
ጓደኛ ሽ ሽ ባይ አላቤ ሳልፈስ እንኳን ለምንሽ ብታባረኝ ማለት ሞኝ ሳሚ ከማን በላይ እንደምወድ ታውቃለህ። ተመለሳ አኒስ ባንቺ ፍቅሬ ተነሳ ራሴን ጥዬ ቅስሜ ተሰባብሮ አይተሽ በፍቅሬ ታፌሳለህ አይደል? ሰው ብቻ የቀረው ፍቅር ከኔ ጥማማችና ራቂ ሆነ ሰው መቅደያ መሳሪያ ህሊና ግን አለ። ህሊና ህሊና ይህን ማለ ወደ ስር ሽጫዋል። ሳሜ የሚገርቶ እና ሳሜ ከሌለ ደግሞ ባለሽ አልፋ ትመጫለሽ ብዬ ስጠብቅ ከማዶ በላይ ሳምዬ አይኔ ሲንከራተት ለፈሽሽ በር በሩ ሳይ ይዥሽ ልበር ወዴት? ያው ሰው የሚያደርገው የምናደርግበት ቦታ ነዋ። ደፋ ፈሪ ምን አሉ ይላል ሳሚ። እውነቱን ነው ሰው ለነገሩ ፈሪ ምን አሉ ምንም አይኔ ብራን ትዳር በመቻቻል እንጂ ችግር ሲፈጠር ተነስተው ብን ይያሉ መች ይሆናል? መጎሴ ስቃይ ውስጥ ነው ያለሁት ተረዳኝ እንጂ። አይኔዬ ግጭት ያለ ነው። እኔ መቼም ከሱ ጋር ተነጋግሬ ጨርሻለሁ። ትዳርና ቤትሽን አክብሪ እንጂ ወንድ ልጅ እኮ ዘላለም ሴት ልጅ ነች የምትገራው። መቼም ይቻለም ጥሩ ሰውና ጎበዝ አታቆይም እንጂ እናትሽ እንዴት አይነት ደግ ዘደኛና ብላተኛ ነበረች። ወቆሴ ይሄ ግን በምንም ይገራ አይደለም። ቆይ እኔ የምለው ለምን አትወልጂም? ይሄም እኮ ሊያስከፋው ይችላል። እኔ መቼም እንዳየሁ ጸባው ጥሩ ሰው ነው። በአሳቻ ሰዓት መጥቼ ለማንኛውም አይሻለሁ። አሁን ተነሽ ነች ቤት ዳርና ቤት ናት። ተነሽና ሂጂ ቤት ነሽ። የኔ መጣሽ ዳደር ዳን እንደነሽ ዳን ጭባ ቁስቢ አይ ልሄድ ትናንትናም ዛሬ ትንሽ ባንተሽ እጂ በቃ ቶሎ መለሳለሁ። እሺ በቃ ለነገር እንኳን አንዳንድ ፍቅር ምገባ ያስበላ
ተስፋ አንቺ እንዴ? ምን ያዘበኛ ተኝቶ ካዘረፈኝ ወዲ መኪኖቹ ሁሉ ቢሮ አይደል እንዴ የሚያድሩት? ሚኒባሷንም እንደምታያት ያው ግቢ ተበላሽ ተቆማለች። ሰለሞንና ጎሩሙን ያመጣዋቸው ለዛ አይደል እንዴ? ግን ለምን ጠየቀኝ? መኪና ሰላውሰ ሚስትና መኪና አይዋስም ሲባል ሰማ። ኦኬ ነው ጌታ። እሺ እሺ ሰዶ ማሳደድ መቻ ማለኝ ብለ ጥቅመኛ ዋው አሁን ብቻ ለምን ነው ወጣው? ያኔ የምጭ ካሉን ጉሮሮን ነው ማንቀልሽ። አይኔ ምንስ ወኔ ደስ ይላል። ጠባቂ አለው፣ ትልቅ ያጠራ አለው፣ ቦርጭ አለ። አልሰማሽም? አይ የእውነት ግን ሽጉጥ አለ። ይኖረዋ በሚስትና ብርስት ሲባል አልሰማሽም? ላንቺ ከሞት እንታገላለሁ እንኳን ከዚህ ከወዳ። አትሳሳት፣ ፍቅር የሌለው ሰው ጨካኝ ነው። ስራ ነው የሚበጥስልኝ። አታስፈራርኛ ነው እያገዝሽልኝ። አዋ አዋ ላይ አይደል እንዴ ናቲም ነው ግን እንዳማረብኝ ልሰደድ። ይህ ችግሩ ሀገር በስደት አይለማማ። እኔ ትቀልጃለሽ አይደል? እኔ ለራሴ ሳልሆን አሁን ሀገሬ ብለ ያምርብኛል። ናቲዬ ክብረ ተገፎ በሰው ሀገር ጉልበትና እድሜን ከመጨረስ ውጭ ለራስ እንኳን አትሆንም። እንደሱ አታስብ እሺ? ናቲዬ እንደሱ አታስብ። ሳሚ እንደ ሴትነቴ ለአንተ ሳይሆን ለእሷ ነበር ማገዝም ሆነ መሸፈን የነበረብኝ፣ ግን አልቻልኩም። የአይኔ ያጠፋች ትዳር ክቡር መሆኑን ማወቅ አለባት። እሺ ምን እናድርግ? ሄሎ ሰሙ፣ መጎሴ ጋር ነኝ መጣሁ። አይነት አባሮሽ ነው። ያለ ቦታው የሚከናወን ያለ ጊዜው የሚፈጸም ውጤት አልባ የከንቱ ከንቱ ከንቱ ሩጫ ይመስለኛል። ማን ነበር ይሄንን ያለ? ጠሪም ነገር መሰለኝ። ቅድም ያልሽው ስለት ኬት ይመጣ ነው? ሊወስ ደስ ሲመጣ በር ላይ ጥሎት መሰለኝ እዛ ነው ያገኘሁት። በሬ ድረስ መጥቶ እሱ ምን ያደርግ? እሷ እኮ ናት ያስደፋለች። አንድ ጥያቄ ልጠይቅሽ።
ግን ለምንድን ነው ለአንድ ነፍሱ ይህን ያህል ባዛኝና ክፉ የሆነው? አላውቅም፣ ግን ሁሌ ሰው ጥቅመኛ ነው፣ ህይወት አባራሽ ነች ሲል ሰማዋለሁ። ሰው ጥቅመኛ ነው፣ ህይወት አባራሽ ነች። አሁን ደስቷለን ሄድሽ። ሳምሪ፣ እኔን ግን እንደዚህ ቢት ምን ታመጣለህ? እተውሻለሁ። ባልሽ ሙኒን አዘንጊ። ቢሆንም በልቤ ቦታ እንደሌለ ግን ልቤ ያውቃል። ገልሻለሁ። መተንፈሴ ነው እንዲህ የምታየው? አንተ ጋር ሰው ሁሉ ሞት ነው። አንቺ ማነሽ? አንቺ ማነሽ? ክሪሊንስ ከሌለ ደግሞ ባዝሞሻል። ሄሎ። አዎ፣ አለ አልኩህ እኮ አለ። ስቶካችንስ ሙሉ ነው አልኩህ። ኦኬ፣ እኔ ታይም መተማመን እችላለሁ። ሰማሰል ሴት ልጅ ካልወደደሽ መተው ካሊያ በምትወስደው ክፉ እርምጃ ፈጣሪዋን እንኳን ናት። አይጎርም። ያው ኩርኩርኛለችባቸው አይደል እንጂ ትወደኛለች እኮ። እንደውም እኔ በባህሪ ስለማልችኩ ነው እንጂ እንጣ ብላኛለች እኮ። ከቤት ነው የምትወጡት? ከቤት ነው? አይጉርቤ ስቀ ጨርስ። አረ በጣም ያስቃል። አመት ነው የሚያስቀው። ማንኛውም በአንድ ጊዜ ሁለት ጨዋታ ትጫወት ትሸነፋለ። አሸናፊነት ትኩረት ይሻል። ለምን አይረዱኝም? አቶ ሞገስ እኮ እኔን በማጣቴ ብዙ ነገር ነው ያጣሁት። እንኳን ቀረችብኝ፣ አትመጥናትም ነበር። ለኪው ምንድን ነው? እኔና እሷን እኮ ፍቅር አንድ አድርጎና እውነቴን ነው። እንደ ትናንቱ የእኔ ልቧ ዛሬም ከኔ ጋር ነው። አሁንም በቀን ሳንገናኝ ያለበት ጊዜ የለም። ግን ምን ደስታ ምንም ተስፋ ላይባት ሁሌም ስቃይ ላይ እንደሆነች ነው የምትነግረኝ። እንዴት ለአንዴ እንኳን የምትለውን ሰምተዋት አያውቁም? አይኗ ድብ ብሎ አይተውታል? ደግሞ ያለምንም ምስክር ከፊቷ ላይ ይነበባል። ይህ ደግሞ እሷ ተሰቃይታ እሷ ተጎድታ ማየት አልፈልግም።
ምንድን ነው የምታወራው? ይወቁት አይወቁት አላውቅም። ይህን ሁሉ እየሆነች ያለችው እሶላ ለማሳዘን ነው። ይህንም ነግረሃለች? አዎ፣ አይን እየተሰቃየች። ታዲያ እንዴት አባት የሚወደው ልጁ ላይ የስቃይ ሞት ይፈርዳል? ልንገሩት፣ አይን እየተሰቃየች ነው። ታብሌቱን ከቀየረብኝ ታዲያ ምን ተሻለኝ? እንዴ ምን ችግር አለው? ቀላል እኮ ነው። ትመረመሪና መርፌውን ትጀምሪያለሽ። እሱ ደግሞ ቀላል ነው፣ ጊዜ አይፈጅም። ቢነቃብኝስ? እንዴት ነው ቢነቃብሽ? ምትጩ እየመሰልሽ በባኞ ቀዳዳ በውሃ መላክ። በቃ ልቁን ሲያይኔ የተነሳችሁት ፎቶ እንዴት እንደሚያምር በኋላ ይቼው መልስልሻለሁ። አሁኑኑ እንሄዳ መቻው? አዎ እሺ፣ ደስ ይለኛል። እኔም እኮ ሴት ነኝ፣ ነግበኔ ነው። ይሄ ተኩላ የበግ ለምድ ለብሶ አታለለኝ አይደል? እዚህ ስኔ ስላለው ብዙ ጊዜ ህይወቷን አትርፌላታለሁ። አሁን እኮ ጭራሽ ይባስ ብሎ ከሀገር ይዟት ሊወጣ እኔ እያለሁ እሰራለታለሁ። እኔ ሞገስ አይደለሁም። አመሰግናለሁ። እግዚአብሔር ከረዳኝ ደግሞ እኔም አንድ ነገር ጀምሬያለሁ። ምን ዋጋ አለው? ቪዛውን ጨረስን እኮ እና የሰጠሽኝ ስጦታ የስንብት ነው። አንቺም የመጣሽው ልትሰናበች ነው። መቼ ልትበሩ? ነገ ማታ። ነገ ማታ? ለምን አንጠፋም? እግዚአብሔር ይርዳን እንጂ እኔም አባቴ እንዲያዝንብኝ መጨረሻ። ናት ተብዬ አሁኑ እዛችሁ ሁሉ ነው። አሁኑ ለምን እዛውን ጨምር አጨረሰው? ከነ ነፍሱ እዛችሁ ሁሉ ነው ፈልገዋለሁ። ከነ ነፍሱ ከነ ነፍሱ እዚህ ከዚህ ጋር ትጠን ሄሎ ሄሎ እንዴ
ነብሴ ካርዲኖራል ባለመቶ የተባለበት ሁሉ ቦታ ፈልገን አጣን። እንግዲህ አንወልድለት በቃ እንድ ተለቋል ካርዱ። አንተም ቢሆን ማገላበጥ ነው ይሻላል። አዎ እሺ፣ ቻው። ነገ ነገ ወርኩ አይደለም እሺ። በበቀል ይሻላል እንዴ? ስተትስ ደግሞ በስተት ጣፋ። ሰም በዚች ምድር ላይ እኮ ስንኖር የማይበድልም የማይበደልም ሰው የለም። ሁሉንም ስለ ፍቅር ብለን እየተሆነ ነው እንጂ ወኒ ከሌለሽ ክብር አይኖርሽ። ደግሞ እዚህ እንደታሰርኩ አልቀር ጊዜ ጉዳይ እንጂ ይፈታል። አሁንም እንዲህ ነው ተስማ? አዎ አሁንም እንዲህ ነው ማስበው። ሰው ጥቅመኛ ነው፣ ህይወት አባሮሽ ነች። የመጣው ጠይቃለሁ። እሺ ይህ
I'm not afraid to die.